ለመኪና አችን በብሉቱዝ አማካኝነት ሙዚቃ የተለያዩ ነገሮች ልናጫውትበት የምንችልና ወይንም ደግሞ ለስልካችን ቻርጅ ምናረግበት ነው ይህ ዛሬ እየመጣውት ካር ኤፍኤም ቻርጀር ዋይርለስ ይባላል ሞጁሌተር ይባላሉ ባይዘው እና ይህ የሚያገለግለው እንግዲህ በተለይ ቆየትላሉ መኪኖች ነው የሚሆነው ፕሮዳክቱ የቆየቃ ነው የቅርብ ቃ አይደለም አሁን ያሉ መኪኖች እንደዚህ አይነት ብሉቱዝ ከሌላቸው ወይ ደግሞ እንደ ዩኤስቢ ኬብል ከሌላቸው አሁን ያለው መኪኖች ለዛ ያገለግላል ይህ ብሉቱዝ አላቸው አሁን ያለው መኪኖች የቆዩ መኪኖች ግን እንደዚህ አይነት ቴክኖሎጂ የላቸውም ለዛ ነው ይህ ሞጁሌተር የተመረተው ካር ኤፍኤም ቻርጀር ዋይርለስ ያው የራሱ ሪሞት አለው ያው አንዳንድ ባለመኪኖች ታውቁታላችሁ በተለይ ቆየት ያሉ መኪኖች ላይ ነው የሚጠቀሙት ይህ አሁን ያሉት መኪኖች አብዛኛው የራሱ ዩኤስቢ ኬብል እንደገና ሜሞሪ ይቀበላል እንደገና ብሉቱዝ የራሱ አለው አሁን ያሉ መኪኖች የድሮቹ ግን እንደዚህ አይነት ነገር ስለሌላቸው ነው ይህን ይዤ የመጣሁት ይሄ ነው እንግዲህ ሞጁሌተሩ እሺ አጠቃቀሙ እንግዲህ ይህን መጀመሪያ እንሰካለን ሲጋራ መተርኮሻ ላይ እንሰካዋለን እንዲይዘን ከሰካም በኋላ ቴፓችን ኤፍኤም ሊኖር ይገባል የመኪናው ቴፕ ኤፍኤም ሰርች አድርገን ይህን እናገናኛለን ቴፓችን እና መኪና ቴፑን እና ይህን ሞጁሌተር እናገናኛለን ካገናኘን በኋላ ስልካችን ማውራት እንችላለን እንግዲህ ስልካችን ደግሞ ብሉቱዝ መገናኘት አለበት ከዚህ ጋር እንደገና ብሉቱዝ ከተገናኘ ያው ሃንድስ ፍሪ ስለሆነ ይሄኛውን ነክተን ስልክ ማውራት እንችላለን ማለት በብሉቱዝ ያው ስፒከሩ መኪና ቴፓችን ላይ ስፒከሩ ላይ ድምፁን መስማት እንችላለን ስልክ ስናወራ ማለት ነው በቴፕ አማካኝነት ያው ስልክ እናወራለን ማለት ነው እንደገና እዚሁ ላይ ኔክስት አለው ቻናልም አለው እዚሁ ላይ መፈለግ እንችላለን ሪሞትም አለ አማራጭ ሪሞትም ስላለው በሪሞትም መጠቀም እንችላለን እንግዲህ ያው ይህ የሚያገለግለው እንዳልኳችሁ ለቆዩ መኪኖችና ወይ ደግሞ ቴፓችን ብሉቱዝ ከሌለው ወይ ደግሞ ዩኤስቢ ከሌለው ነው እንግዲህ ይህ የምንጠቀመው እንግዲህ ዋጋው ይህ ሞጁሌተር 450 ብር ነው የሚሸጠው የት እንደሚገኝ ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ ለዛሬው እንግዲህ አጭር ቆይታችን ይህን ይመስላል ጥያቄ ካላችሁ ስለዚህ ቃ ስለ ማንኛውም ኢንፎርሜሽን ስለ እኔ ቻናልም ሊሆን ይችላል እኔ ካቀረብኳቸው ቃዎች ሊሆን ይችላል ጥያቄ ካላችሁ ኮመንት ላይ ጠይቁኝ ይህ የሚሸጠው 450 ብር ነው የት እንደምታገኙት ከታች አስቀምጥላችኋለሁ ስልኩን የተለያየ ኢንፎርሜሽን ለዛሬ ይህን ይመስል ነበር በሚቀጥለው እስክንገናኝ ሰላም